መብራን ወላዲተ አምላክ ሀገራችንን ቤተክርስቲያናችንን ህዝባችንን እንድትጠብቅልን በመልጃዋ በጸሎቷ ከኛ ጋር እንዳትለይ ይህን ዘማሬ እንዘምራለን። ተጻፈው ወንጌሉ በጥልቀት ያ
በቃል ኪዳኗ ማማላጅነቷ ከኛ ጋር ትሆን። ሰዎች ሲበለን በአምላካችን ከኃጢአት ወርነት በጻላባን ተነስና መስግን ውለታ ብዙ ነው ለሚከፍለ ተመስገን ብቻ ነው ሰው Yeah.
ስሙ ለዘላለም የተመሰገነ ይሁን። በእውነት በጣም በሚያስደንቅና በሚያስገርም የእግዚአብሔርን ጸጋ የእግዚአብሔርን ቸርነት የእግዚአብሔርን ፍቅር የእግዚአብሔርን አምላክነት ኃያልነት በፍጡራኑ ላይ ነውና የሚታየው እንዲህ እንዳማረ ሶፋ እንደተደለደለ ስፖንጅ ላይ እንደተቀመጠ ሰው ንቅንቅ ሳትሉ ለአይን ስኪያስ ቸግር ድረስ